ሰላም የካና ዜና ቅምሻ ነው የለት ዋና ዋና ዜናዎች ፈረንሳይ በሰሜን ኢትዮጵያ ሶስቱም ክልሎች በግጭቱ ለተጎዱ ሰዎች የሚውል 500 ሺህ ዩሮ ለገሰች። በኢትዮጵያ የፈረንሳይ ኤምባሲ ትናንት በትዊተር ገጹ ባወጣው ጽሑፍ በሶስቱ ክልሎች 60 ሺህ አባወራዎችን ተጠቃሚ ለሚያደርግ ፕሮጀክት የገንዘብ ድጋፍ መደረጉን አስታውቋል። ፕሮጀክቱ ለነዚህ አባወራዎች ዘር፣ መሳሪያና መሰረታዊ የፍጆታ ቁሳቁሶችን ለማቅረብ የሚውል መሆኑ ተጠቅሷል። በተጨማሪም ፕሮጀክቱ ለ130 ሺህ ተፈናቃዮች የገንዘብ ድጋፍ ለማድረግ ያለመ መሆኑን ኤምባሲው ገልጿል። ትናንት የኢትዮጵያ መንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ በፓርላማ በአሸባሪነት የተፈረጀው ህዋት በላስታ ላሊበላ ውቅር አብያተ ክርስቲያናት አካባቢ ያደረሰውን ጉዳት ለመጠገንና እንዲያገግም እርዳታ ለማድረግ አስቀድመው ቃል ከገቡ አካላት መካከል አንዷ ፈረንሳይ መሆኗን ማስታወቁ ይታወሳል። ሁለት የፌደራል ከፍተኛ ፍርድ ቤት ዳኞችን ጨምሮ 7 ግለሰቦች ላይ የ276 ሚሊዮን ብር የሙስና ወንጀል ክስ ተመሰረተ። አቃቤ ህግ ዛሬ በፌደራል ከፍተኛ ፍርድ ቤት ለደታ ምድብ አንደኛ የሙስና ወንጀል ችሎት ግለሰቦቹ ላይ 4 ክሶችን መስርቷል። በክስ መዝገቡ ከተካተቱት ሁለት የፌደራል ከፍተኛ ፍርድ ቤት ዳኞች አዱኛ ነጋሳና አክሊሉ ዘሪሁን ሲሆኑ ቀሪዎቹ ደግሞ ረቂቅ ዜናዊ፣ ረቡም ማበለጠ፣ ቶፊቅ ሙላቱ የተባሉ ግለሰቦች እንዲሁም የፌደራል ከፍተኛ ፍርድ ቤት ሬጅስትራል ስሜነ አለሙና የቦሌ ክፍለ ከተማ ወረዳ 6 የኗሪዎች መረጃና ማስረጃ አገልግሎት ባለሙያ ካዲር ጁንዲ ናቸው። ከተከሳሾቹ ውስጥ ረቂቅና ቶፊቅ በሌሉበት የተከሰሱ ሲሆን የፌደራል ከፍተኛ ፍርድ ቤት ለደታ ምድብ ፍትሐብሔር ችሎት ሬጅስትራል ስሜነ በቅድመ ምርመራ ወቅት በዋስ ወጥቷል። የአቃቤ ህግ ክስ እንደሚያስረዳው ሁለቱን ዳኞች ጨምሮ 5 ተከሳሾች ላይ የቀረበው የመጀመሪያው ክስ የሙስና ወንጀል አዋጅን በመተላለፍ የቀረበ ነው። በዚህም ሁለቱ ዳኞች በፌደራል ከፍተኛ ፍርድ ቤት በለደታ ምድብ ሲሰሩ የማይገባ ጥቅም ለማግኘት የተሰጣቸውን ኃላፊነት ያላግባብ በመገልገል የሙስና ወንጀል ተካፋይ በመሆን ተከሰዋል የሚል ነው። ሁለተኛው ክስ ደግሞ በዳኛ አዱኛና በረቡማ ላይ የቀረበ ሲሆን ይህም በወንጀል ድርጊት የተገኘን ገንዘብ ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳት ለመከላከል የወጣውን አዋጅ በመተላለፍ ነው። ክሱ ሲብራራም ዳኛ አዱኛ የግልግል ዳኝነት ላይ ተመርኩዘው ከዳዊት ገብረ እግዚአብሔር የንግድ ባንክ ሂሳብ ቱሉ ጣፋ በሚል ስም ወደ ተከፈተ የቡና ባንክ 267 ሚሊዮን ብር ዋና እዳና 250 ሺህ ብር እንዲተላለፍ የአፈጻጸም ትዕዛዝ ለመስጠት በጥቅሉ 4 ሚሊዮን በቼክ 400 ሺህ ብር ቅድመ ክፍያ በጓደኛቸው ሂሳብ እንዲገባ በማስደረግ በዋና ወንጀል አድራጊነት ተካፋይ እንደሆኑ ያስረዳል። በተጨማሪም ሶስተኛና አራተኛ ክሶች በከፍተኛ ፍርድ ቤት ሬጅስትራልና የቦሌ ክፍለ ከተማ ባለሙያው ላይ የቀረቡና ስልጣንን ያላግባብ መጠቀምን የሚመለከቱ ናቸው። ዛሬ መዝገቡን የተመለከተው አንደኛ የሙስና ወንጀል ችሎት የተከሳሾችን ማንነት ካረጋገጠ በኋላ መዝገቡን ነጻ ሆነን ለመመልከት እንችላለን ወይስ ሌላ ችሎት ይሄው የሚለውን በቀጣይ ቀጠሮ እንወስናለን ብሏል። የተከሳሾቹ ጠበቃ በበኩላቸው ተከሳሾቹ ከዳኞቹ ጋር የቀረበ ጓደኝነት እንደሌላቸው ስለተናገሩ ችሎቱ በጉዳዩ ላይ ውሳኔ ሲሰጥ ይህንንም እንዲያገናዝብ ጠይቀዋል። ተከሳሹ ዳኛ አዱኛ በበኩላቸው በፍርድ ቤቱ ረጅም ዓመት እንደሰሩና ከሁሉም ጋር እንደሚተዋወቁ በመግለጽ የተለየ ጓደኝነት እንደሌላቸው ተናግረዋል። አክለውም ችሎቱን የሚመረምሩ ዳኞች ከጉዳዩ ቢነሱና ሌሎች ዳኞች ቢመጡ እነሱም ተመሳሳይ ነገር በማንሳት የተፋጠነ ፍትህ የማግኘት መብታቸውን እንደሚጎዳ ለችሎቱ አስረድተዋል። ጠበቃው አክለውም የቦሌ ክፍለ ከተማ ባለሙያ የሆኑት ተከሳሽ የቀረበባቸው ክስ ዋስትና የሚያስከለክል እንዳልሆነ በመጥቀስ ዋስትና እንዲከበርላቸው የጠየቁ ሲሆን አቃቤ ሕግም ተቃውሞ እንደሌለው ገልጿል። የዋስትና ጥያቄው ላይ ትዕዛዝ ለመስጠት እንዲሁም ያልቀረቡ ተከሳሾች ቀርበው ክሱን እንዲሰየሙ ችሎቱ መዝገቡን ለታህሳስ 4 ቀን 2014 ዓ.ም ቀጥሯል። ቻይና አሜሪካ በቤጂንግ የክረምት ኦሎምፒክ ላይ ይፋ ያደረገችው ዲፕሎማሲያዊ አድማ ዋጋ ያስከፍላታል አለች። አሜሪካ ትናንት የቻይና የዊገር ብሔረሰብ አባላት ላይ እየፈጸመች ነው ያለችውን የዘር ጭፍጨፋ እንዲሁም ሌሎች የሰብአዊ መብቶች ጥሰት በመቃወም ከሁለት ወር በኋላ በሚካሄደው በቤጂንግ የክረምት ኦሎምፒክ ላይ ዲፕሎማሲያዊ አድማ ማድረጓን አስታውቃለች። ይህ ማለት ሀገሪቷን ወክሎ በኦሎምፒኩ ላይ የሚገኝ የአሜሪካ ባለስልጣን የማይኖር ሲሆን አትሌቶቿ ግን ከተሳታፊነት አያግዳቸውም። ዛሬ የቻይና የውጭ ጉዳይ ሚኒስተር በሰጠው ምላሽ እርምጃውን በጽኑ የተቃወመው ሲሆን አሜሪካ ለዚህ እርምጃዋ ዋጋ ትከፍላለች ብሏል። የሚኒስተሩ ቃል አቀባይ ዣው ሊጂያንግ በሰጡት ጋዜጣዊ መግለጫ የክረምት ኦሎምፒኩን ለፖለቲካዊ አጀንዳነት አውላዋለች ሲሉም አሜሪካን ተችተዋል። ዓለም አቀፉ የኦሎምፒክ ኮሚቴ በበኩሉ ባወጣው መግለጫ ጉዳዩ ለሁለቱም መንግስታት ሙሉ ለሙሉ ፖለቲካዊ ውሳኔ እንደሆነ ገልጾ ኮሚቴው እንደ ፖለቲካ ገለልተኝነቱ ውሳኔውን ያከብራል ብሏል። የአሜሪካ እርምጃ ከዊገር ማህበረሰብ ጋር ተያይዞ ቻይና ላይ ጫና እንዲደረግ ግፊት ሲያደርግ
ሲያደርጉ ከቆዩ የመብት ተሟጋቾችና የአሜሪካ ባለስልጣናት ዘንድ ሰፊ ድጋፍ አግኝቷል። ሀገርቷ ላይ ጫና እንዲደረግ ዘመቻ ያካሄዱ ያሉ ወገኖች በቻይና በአብዛኛው የእስልምና እምነት ተከታይ የሆኑ 1 ሚሊዮን ገደማ የዊገር ማህበረሰብ አባላትና የተርኪ ቋንቋ ተናጋሪዎች በካምፕ በቁጥጥር ስር እንዲቆዩ መደረጋቸውን ይናገራሉ። በጨማሪም ቻይና እነዚህን ማህበረሰቦች የግዳጅ ስራ ላይ እንደምታሰማራ የሚናገሩ ሲሆን ቻይና እነዚህን ክሶች ስትቃወም ቆይታለች። የቻይናና አሜሪካ ግንኙነት በቀድሞ የዶናልድ ትራምፕ አስተዳደር ከነበረው የንግድ ጦርነት ጀምሮ በውጥረት የተሞላ ሆኖ ቆይቷል። ዳሮን 2014 ዓ.ም ምረት የምግብ ነክ ወቅታዊ የዋጋ ግሽበት ካለፈው አመት ተመሳሳይ ወር ጋር ሲነጻጸር 38.9% ሆኖ ተመዘገበ። የማዕከላዊ ስታቲስቲክስ ኤጀንሲ የዳር ወር ሸማቾች መመዘኛ ኢንዴክስን ዛሬ ያወጣ ሲሆን በወሩ በእህሎች፣ በአትክልትና ጥራጥሬ ዋጋ ቅናሽ ማሳየቱን አትቷል። ኤጀንሲው በሪፖርቱ ሩዝ፣ ጤፍና ስንዴ፣ ገብስ፣ በቆሎ፣ ማሽላ፣ ባቄላ፣ አተር፣ ሽምብራና ምስር የዋጋ ቅናሽ እንዲሁም ስጋ፣ ወተት፣ አይብና እንቁላል፣ ቅመማ ቅመም ቅናሽ ማሳየታቸውን ገልጿል። የምግብ ዘይትና ቅቤ በመጠኑ ቅናሽ ያሳዩ ሲሆን በአንጻሩ ቡናና ለስላሳ መጠጦች ደግሞ የዋጋ ጭማሪ ያሳይተዋልም ብሏል። በሌላ በኩል ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በህዳር ወር 25.2% ሆኖ ተመዝግቧል። አሃዙን ከፍ እንዲል ያደረጉት ምክንያቶች በአልኮልና ትንባሆ፣ ልብስና ጫማ፣ ጫት፣ ማገዶና ከሰል፣ የቤት መስሪያ እቃዎች፣ ህክምና፣ ነዳጅና እንደ ወርቅ ያለ ጌጣጌጥ ላይ የታየው የዋጋ ጭማሪ መሆኑ በሪፖርቱ ተገልጿል። በኢንዴክሱ መሰረት አጠቃላይ የህዳር ወር ወቅታዊ የዋጋ ግሽበት 33% ሆኗል። እንዲሁም የረጅም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላ የዋጋ ግሽበት 25.5% ሆኖ እንደተመዘገበ የሸማቾች መመዘኛ ኢንዴክሱ አሳይቷል። የአሁኑን ወር ከባለፈው ወር ጋር በማነጻጸር የአጭር ጊዜ የዋጋ ግሽበትን የሚያመላክተው አሃዝ በህዳር 0.6% ሆኖ ተመዝግቧል።